ጠባብ የሆኑ ቤቶችን ወይም ደግሞ የሥራ ቦታዎችን ለማስፋት የሚጠቅሙ ወሳኝ ነጥቦች ጠባብ ቤቶችን ማስፋት ስንል አክቹዋሊ የሆነውን የቤቱን ኤሪያ ሳንቀይር ግን ቤቱ ሰፊ እንዲመስለን የማድረግ ጥበብ ነው። ለዚህም ብዙ ቴክኒኮች ይኖራሉ። የመጀመሪያው መስታወቶችን መጠቀም ነው። መስታወት በተለምዶ ራሳችንን ለማየት የምንጠቀምበት ሲሆን ነገር ግን በአግባቡ ከተጠቀምንበት ስፔሳችንን ዴፕስ ለመስጠት ወይም ስፔሳችንን ወይም ቦታችንን ለማስፋት ይጠቅመናል ማለት ነው። ይህም አይናችን ላይ ኢሉዥኖችን በመፍጠር ቤቱ ወይም ስፔሱ ሰፊ እንዲመስለን ያደርጋል ማለት ነው። መስታወት የቤቱን ናቹራል ወይም ደግሞ አርቲፊሻል ላይቶችን በማንጸባረቅ ሰፊ ስፔስ እንዲኖረን ወይም ደግሞ የተሻለ ብራይተር የሆነ ስፔስ እንዲኖር ያደርጋል ማለት ነው። ይህ የመስፋት ስሜት እንዲሰጥልን መስታወትን አብዛኛውን ጊዜ ከመስኮቶች ፊት ለፊት ብናደርጋቸው ይመከራል። ይህም ነገር ግን ወደ ስፔሳችን ወይም ደግሞ ወደምንፈልገው ክፍል ውስጥ ቀጥተኛ የሆነ የፀሐይ ብርሃን ጨረር ካለ አይናችንን ሪፍሌክት አድርጎ ሊጎዳን ስለሚችል በተሻለ ጨረር በማይኖርበት ቦታ ማስቀመጥ ይኖርብናል። ሁለተኛው ስማርት ወይም መልቲ ፈንክሽናል የሆኑ ፈርኒቸሮችን መጠቀም ነው። የተለያየ ጥቅም ያላቸው ፈርኒቸሮችን መጠቀም ያስፈልጋል። ለሁሉም ፈንክሽኖች ወይም ደግሞ ለሁሉም ጥቅም ያላቸው ቦታዎች የተለያየ ፈርኒቸር መጠቀም ቦታችንን ሊይዝብን ስለሚችል አንድ ፈርኒቸር የተለያየ ፈንክሽን እንዲኖረው በማድረግ የተሻለ ስፔሶችን ሴቭ ማድረግ እንችላለን ማለት ነው። አስታውሱ፣ በጠባብ ቦታ ላይ ሁሉም ነገር ፈንክሽናል መሆን አለበት። ለምሳሌ ኮፊ ቴብል የተደበቀ ስቶሬጅ እንዲኖራቸው ማድረግ እንችላለን ወይም ደግሞ መጽሐፍ ማንበቢያ እንዲኖረው ማድረግ እንችላለን። ስለዚህ የተሻለ ፈንክሽን ብዙ ፈንክሽን ያላቸው ፈርኒቸሮችን መጠቀም የተሻለ ስፔሶችን ሴቭ ልናደርግ እንችላለን ማለት ነው። ሶስተኛው ላይት ኤንድ ትራንስፓረንት ኦብጀክቶችን መጠቀም። ይህም ማለት ምንድነው? ላይት በክብደታቸው በጣም ቀላል እንዲሁም ደግሞ አስተላላፊ ወይም ትራንስፓረንት ወደ ከነሱ ከፈርኒቸሮቹ ጀርባ ማየት የሚያስችሉን ፈርኒቸሮችን መጠቀም አስፈላጊ ነው። ፈርኒቸሮችን ስንመርጥ ውበታቸውን ብቻ ሳይሆን ቪዥዋል ዌይታቸውንም ማሰብ ያስፈልጋል። ቪዥዋል ዌይትንም ስንል የእይታ ክብደታቸውን ማገናዘብ ያስፈልጋል ማለት ነው። ስለዚህም ቀላልና ትራንስፓረንት ፈርኒቸሮችን መጠቀም ያስፈልጋል። ትራንስፓረንት የሆኑ ፈርኒቸር ስንጠቀም አይናችን አሳልፎ ስለሚያይ ቦታው በፈርኒቸሩ ኦኮፓይ የተደረገ እንዳይመስለን
ያደርጉናል ማለት ነው። ስለዚህ ሰፊ የሆነ ዋይደር የሆነ ኤሪያ እናያለን ማለት ነው። አቮይድ ሶሊድ እና የሚከብዱ እንዲሁም ትላልቅ የሆኑ ፈርኒቸሮችን አቮይድ ማድረግ ያስፈልጋል። እግር ያላቸው ሶፋዎችን ማስቀመጥ እግር ከሌላቸው ሶፋዎች የተሻለ ወይም ከባድ ፈርኒቸር እንዳይመስለን ይረዳናል ማለት ነው። ለዚህም እግር ያላቸው ሶፋዎችን ወይም ወንበሮችን ጠባብ በሆነ ኮንዶሚኒየም ቤቶቻችን ሊሆን ይችላል ወይም ጠባብ በሆነ ስፔሶቻችን እግር ያላቸውን እቃዎች በመጠቀም የተሻለ ስፔስ ወይም ደግሞ ክብደት ያላቸው እንዳይመስለን ማድረግ እንችላለን ማለት ነው። በቀላል ማቴሪያል የተሰሩ ፈርኒቸሮችን መጠቀም ብዙ ኢንፎርሜሽን ቤታችን ውስጥ እንዳይኖር ወይም ደግሞ ብዙ ትኩረት እንዳይስብ ማድረግ ይቻላል ማለት ነው። ስለዚህ የማቴሪያል አጠቃቀም የነዚህ የእቃዎቹን ማቴሪያል አጠቃቀማችን ውስን ማድረግ ወይም ደግሞ ቀላል አይን ማይዙ ማቴሪያሎችን መጠቀም ወሳኝነት አለው ማለት ነው። ሌላው ላይት ኤንድ ፍሬሽ ከለሮችን መጠቀም ይሄም ደብዘዝ ያሉ ወይም ደግሞ ላይት ትኩረት ብዙ የማይወስዱ ላይት የሆኑ መሬታችን ላይ ሊሆን ይችላል፣ ምንጣፋችን ላይ ሊሆን ይችላል፣ ሶፋችን ላይ ሊሆን ይችላል፣ ግድግዳችን ላይ ሊሆን ይችላል ወይም ሲሊንጋችን ላይ ወይም ኮርኒሳችን ላይ መጠቀም ብራይተር የሆነ ሩም ወይም ደግሞ ፈካ ያለ ቤት እንዲኖሮት ያግዛቸዋል ማለት ነው። ይሄን እንኳን አብዛኞቻችን የምናደርገው ነገር ይመስለኛል። ሌላ ዎል ኦር ሲሊንግ ማውንትድ የሆኑ ላይቶችን መጠቀም ይሄም ማለት ምንድነው? ግድግዳ ላይ ፊክስ የሚደረጉ ወይም ደግሞ ሲሊንግ ላይ ፊክስ የሚደረጉ ላይቲንጎችን መጠቀም ማለት ነው። ስለዚህ አብዛኛውን ጊዜ ፍሎር ላምፖችን አቮይድ ማድረግ ነው። ካሉም ፍሎር ላይ የሚቀመጡ ላምፖች ይኖራሉ ወይም ቴብል ላምፖችን አቮይድ ማድረግ የተሻለ ስፔስ ወይም ደግሞ ሰፊ ስፔስ እንዲኖረን ያግዘናል ማለት ነው። እንዲሁም ሲሊንግ ስትራይፕ ላይቶችን መጠቀም ሞር ቮሉሜትሪክ የሆነ ኤጁን ብቻ ዲፋይን ያደረገልን ስፔስ እንዲኖረን ስለሚያግዘን ሞር ስትራይፕ ላይቶችንም ልንጠቀም እንችላለን ማለት ነው። ሌላው ኦፕን አርቲኩሌት ስፔስ መፍጠር ይሄም ማለት ምንድነው? ብዙ ጊዜ ያለ ግድግዳ ስፔሶችን መከፋፈል ያለ ግድግዳ ስፔሶችን ልናገኝ እንችላለን። ይሄም ማለት ፈርኒቸሮች ኦኩፓይ ልናደርግ እንችላለን። ቅድም እንዳልኳችሁ ጠባብና ትንሽ ስፔሶችን ማስዋብ all about visual manipulation ወይም ደግሞ እይታ ላይ መጨነቅ ማለት ነው። ስለዚህ በሃይት ልንጫወት እንችላለን፣ በከለር ልንጫወት እንችላለን፣ በቴክስቸር መጫወት እንችላለን፣ እንዲሁም ምንጣፎችን በመቀያየር ልንጫወት እንችላለን። ስለዚህ የተለያየ ጥቅም ያላቸውን ፈርኒቸሮችን በመጠቀም ስፔሳችን የተሻለ ሰፊ እንዲመስልልን ልናደርግ እንችላለን። ሌላው ግድግዳ ላይ ተለጣፊ ፈርኒቸሮችን መጠቀም ወይም ደግሞ using wall mounted furnitures አንድ ትልቁ ስሞል ስፔሶችን ትልቅ እንዲመስሉን የምናደርግበት መንገድ ከመሬት ላይ ፈርኒቸሮችን ከፍ ብሎ እንዲታዩ ማድረግ ነው። በዚህም የተነሳ ክፍሉ የተሻለ ኦፕን እንዲመስል ማድረግ እንችላለን ማለት ነው። ሌላው ደግሞ በተለያየ አሬንጅመንት ወይም አቀማመጥ ምቹ የሆኑ ፈርኒቸሮችን መጠቀም ይሄም ማለት ምንድነው? ዛሬ አንድ ፈርኒቸሮችን እንጠቀማለን፣ አሬንጅ እናረጋቸዋለን። ነገ ደግሞ በምንፈልግ ሰዓት አሬንጅ ለማድረግ የሚመቹ ወይም ደግሞ ፍሌክሲብል የሆኑ ፈርኒቸሮችን መጠቀም ይሄም የተሻለ ስፔስ እንዲኖረን ያግዘናል ማለት ነው። ለዚህ ምናልባት አሁን ላይ ጥሩ አቀማመጥ መስሎ የታያችሁ ፈርኒቸሮች ነገ
መቀየር ልትፈልጉ ትችላላችሁ ስለዚህ አቀማመጡ ወይም አደራደር የሚመቹ መሆን ያስፈልጋቸዋል ማለት ነው ሌላውና የመጨረሻውን ወሳኝ ነጥብ ፕላንቶችን መጠቀም ይሄም ፕላንቶች ወይም ደግሞ አትክልት ወይም አበቦች የተሻለ ፍሬሽ ነገርን ይስሉልናል በቤታችን ውስጥ ስለዚህ አትክልቶች ወይም ፕላንቶችን ጠባብ ስፔስ ላይ ፍሬሽ ወይም ደግሞ ቀላል ስፔሱ ቀላል ወይም ኢዚ ወይም ኦፕን እንዲመስለን ይረዱናል ማለት ነው ሶ ምናልባት ለነዚህ አትክልቶች ጠባብ ቦታ ሊኖራችሁ ይችላል ለማስቀመጫ ስለዚህም ምናልባት የሚንጠለጠሉ የአትክልት ማስቀመጫዎችን ልትጠቀሙ ትችላላችሁ ወይም ደግሞ ተለጣፊ የሆኑ አትክልት መያዣዎችን ልትጠቀሙ ትችላላችሁ ማለት ነው ስለዚህም የተሻለ ሰፊ ስፔስ እንዲሁም ፍሬሽ የሆነ ኦፕን ስፔስ እንዲኖራችሁ ሄልዚ የሆነ ስፔስ እንዲኖራችሁ ይረዳችኋል ማለት ነው ስለዚህ የተጨናነቀ የሆነ ስፔስ እነዚህን አትክልቶች በማየት ቪዥዋሊ ፍሬሽ የሆነ ፊሊንግ በውስጣችሁ እንዲኖር ይረዳችኋል ማለት ነው ስለዚህ እነዚህ ወሳኝ ነጥቦችን ከተከተላችሁ በተሻለ አሁን ጠባብ መስሎ የታያችሁ ቤታችሁ ሰፋ ብሎ እንዲታይ ማድረግ ትችላላችሁ ማለት ነው አመሰግናለሁ ሳምሶን ነኝ ሃኒክ ኢንቴሪየር ዲዛይን የሚያዘጋጅላችሁ የተለያዩ አይነት ቪዲዮዎች ይኖራሉ ቲፖች ይኖራሉ ከታች ያለውን በተን ካያችሁት በኋላ ሰብስክራይብ እንዲሁም ላይክ በማድረግ ሁሉ ጊዜ የምንለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው አመሰግናለሁ